ኤርትራ ምጽዋ ወደብ የኢትዮጵያ መቀሌ መርከብ የመጀመሪያ ጭነት በመጫን ስራ ጀምራለች። ይህንኑ በተመለከተ በቀጥታ መስመራችን ላይ ሪፖርተራችን ተስፋዬ አባተ ያለውን ሁኔታ ይነግረን ተዘጋጅቷል። ተስፋዬ፣ አጠቃላይ ያለው እንቅስቃሴ ምን ይመስላል የሚለውን ባጭሩ ንገረን ካለን ሰዓት አንጻር። አዎ እንግዲህ ተመስገን፣ አንተም እንደገለጽከው በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ በኤርትራ ጉብኝት እያደረጉ ነው የሚገኙት። በተለይ በምጽዋ ወደብ ተገኝተው ባደረጉት ጉብኝት የኢትዮጵያዋ የመቀሌ የተሰኘችው መርከብ የመጀመሪያውን ጭነት ዛሬ ጭናለች። ከዚህ ከምጽዋ ወደብ ቀጣይ መዳረሻዋንም ወደ ቻይና እንደምታደርግ ነው የተገለጸልን። ወደ 11,000 ቶን የሚሆን ጭነት ከመቀሌ ምጽዋ ጭና ነው እንግዲህ ጉዞ ለመጀመር የተሰናዳችው። ላለፉት 20 ዓመታት ተቋርጦ የነበረው የሁለቱ ሀገራት በተለይ የወደብ አገልግሎት አሁን ላይ ስራ መጀመሩን የሚያሳይ ሆኗል። ከዚህም በተጨማሪ የአሰብ ወደብንም ጠቅላይ ሚኒስትር ዶክተር አብይ አህመድ ጎብኝተዋል። አሰብ ወደብም በቅርቡ ስራ ለመጀመር የሚያስችል በቂ ዝግጅት ማድረጉንና የኢትዮጵያ መርከቦች ለማስተናገድ ዝግጁ መሆኑን ተገልጾልናል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለቱ ሀገራት የህዝብ ለህዝብ ግንኙነት ጎልብቶ ወደ ኢኮኖሚያዊ ግንኙነትና አጋርነት ማደጉንም ገልጸዋል። ይህ ደግሞ ዛሬ የተጀመረው የኢትዮጵያ መርከቦች በኤርትራ ወደቦች ላይ አገልግሎት መስጠት መጀመራቸው፣ አገልግሎት ማግኘት መጀመራቸው ለኢትዮጵያ ህዝብ የአዲስ ዓመት ስጦታ ነው ሲሉ ነው ጠቅላይ ሚኒስትሩ የገለጹት። ወደፊትም በተለይ መንገዶችን በፍጥነት ወደ ቀድሞ ይዞታቸው በመመለስ የህዝብ ለህዝብ ግንኙነቱን ለማጠናከር በህዝብ ትራንስፖርት ዘርፍም ግንኙነቱ እንደሚጠናከር ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና ቆይታቸው ከኢጋድ አባል ሀገራት ጋር ሲወያዩ ነበር። በተለይ የኢኮኖሚ ውህደትን በምስራቅ አፍሪካ ለመፍጠር ትልቅ ራዕይ ሰንቀው ሲወያዩ ነበር። የዚህ አንድ መገለጫ ኤርትራም እንደ ምስራቅ አፍሪካ ሀገር በኢጋድ ማዕቀፍ ውስጥ የራሷን ድርሻ እንድትወጣ ከፕሬዚዳንት ኢሳያስ አፈወርቄ ጋር ምክክር ያደርጋሉ ተብሎ ይጠበቃል። በአጠቃላይ ጠቅላይ ሚኒስትሩ ከቻይና የቻይና አፍሪካ የትብብር ፎረም ውይይት በኋላ በኤርትራ ተገኝተው ጉብኝት እያደረጉ ነው የሚገኘው። በአጠቃላይ የኢትዮጵያ ልዑካን ቡድን አባላት እንደገለጹትም ዛሬ የተጀመረው የኢትዮጵያ መርከቦች በኤርትራ ወደቦች ላይ አገልግሎት ማግኘት የሁለቱን ሀገራት ግንኙነት ይበልጥ የሚያሳድግ እንደሆነ ነው የሚያሳየው። ተመስገን። መልካም። የኤርትራ ምጽዋ ወደብ የኢትዮጵያ መቀሌ መርከብ የመጀመሪያ ጭነት በመጫን ስራ መጀመሯን በተመለከተ ለሰጠህን መረጃ ተስፋዬ አባተ አመሰግናለሁኝ። መልካም የስራ ጊዜ ይሁንልህ።